رمضان سلام مرحبا شعب المسلمين رحب منطلين بنترحب سادنا صيامنا ما بنلعب مرحب بك في كل دار فرحانين صغار وكبار نتآلف نزور كل جار السلام عليكم قاردين يوچين ديك ناچو سلام ناچو بي الله چو بسلام ناچو بزا اني سلام نين الحمد لله قاردين يوچي زاري بهولت اساس زاين نگروش ني متاوين بزاو ما هوني اللان بساعت يا رمضان ساعت ندا مهونو بطن متن اند زاين نگروش جيو بطا ميا سازن علو يس دقا قوم يالو نگر ناچو بطلي با امارا كلل مالتنو ሚያዚያ 19 ሰኞ 2012 በወረባ በወረዳ ቢስቴማ ከተማ ከአራት ቀን በፊት አንድ ግለሰብ ጭካኔ በተሞላበት ሁኔታ መገደሉን የወረባ በኮሙኒኬሽን የትስስር ገጽ ያገኘው መረጃ ያመለክታል። ከቀናት በፊት በወረባ ልዩ ሰፈር ገላና ተብሎ የሚጠራ አካባቢ በሚዘገነን ሁኔታ የተፈጸመው ግድያ አከናውኗል በሚል ትላንት እሁድ ሚያዚያ 18 2012 ከምሽቱ 5 ሰዓት ላይ ተጠርጣሪዎች መያዛቸው ታውቋል። የቢሲተማ ከተማ ማህበረሰብ ከሟቹ ቀብር መልስ ከፍተኛ በሆነ የሐዘን ስሜት ውስጥ በመሆን የግድያውን አሰቃቂነት ጭካኔ የተሞላበት አለመንያዊ ድርጊትን በማውገዝ ገዳዩ የሞት ፍርድ እንዲፈረድበት በሰልፍ እየጠየቁ ይገኛሉ። እንግዲህ ይሄ ነገር እጅግ በጣም የሚያሳዝን ነገር ነው። ሆኖም ግን ሰዎች ይሄንን የፈጸመው ሰው የሞት ፍርድ ይፈረድበት ያሉ ነው። ሰላማዊ ሰልፍ እንደማድረግ ሆኖ ድምጻቸውን ያሰሙ ያለ እንደዚህ አይነት ነገሮች የማያዳግም ርምጃ ቢወሰድባቸው ሰዎች በአሰቃቂ ሁኔታ ባልተገደሉ ነበር። ኤኒዌይ ጓደኞቼ ወደ ሁለተኛው መልእክት ሄዳለሁ። ጎንደር ቅማንት ክልድንጋይ ወርገምበጭ የሚባል አካባቢ ከጎንደር የተባረሩ ፋኖች ሙስሊም ነዋሪዎችን ገንዘብ ካላመጣችሁ ትገደላላችሁ በሚል እያስጨነቋቸው ይገኛል። ከሳምንት በፊት እንደዚሁ 50 ሺና 60 ሺ ብር ካላመጣችሁ እንገላችኋለን ተብለው ገንዘብ አልሰጥም ያሉ ሙስሊም የ20 አመት ልጃቸውን ገለውባቸዋል። በዚህ በረመዳን በወርገም በጭጋስ አካባቢ ገንዘብ ካላመጣችሁ ትገደላላችሁ እየተባለ በጭንቀት ላይ ይገኛሉ። መንግስት ይሄንን ጉዳይ ወደ ከፋ ሁኔታ ከመቀየሩ በፊት ኃላፊነቱን ይወጣ ነው የሚል እንግዲህ ኦሬዲ የከፋ ሁኔታ ነው። በዚህ ሰዓት ገንዘብ ካላመጣችሁ ትገደላላችሁ የሚል ፋሽን ነው የመጣ። ያው ብር ከሌላችሁም ይገደላሉ ነው፣ ካላችሁ ይሰጣሉ፣ ከሌላችሁ ይገደላሉ ነውና በዚህ ሰዓት አሁን በረመዳን እንደዚህ አይነት ነገሮች ሲፈጠሩ እጅግ በጣም ነው የሚያሳዝነው። መቼም ኢትዮጵያ ውስጥ ህግ አለ ማለት በዚህ ሰዓት እጅግ በጣም የሚያሳፍር ነው። ምክንያቱም እያየነው ነው ምንም ነገር እየሆነ አይደለምና ይሄን ነገር ቢያስቆሙት ጥሩ ነው። በተለይ አሁን በዚህ በረመዳን ሰዓት ጓደኞቼ ያው ቪዲዮን ጨርሻለሁ። ደና ሆኑ።